ሰላም ተማሪዎች እንዴት ናችሁ? በዛሬው ቪዲዮ ይዤላችሁ የመጣሁት የሂስትሪ ሬሚዲያል ለሬሚዲያል ፕሮግራም የተዘጋጀውን የሂስትሪ ሞጁል ነው። ሶ ሂስትሪ ነው የምናየው ማለት ነው በዚህ ቪዲዮአችን። ሶ ሂስትሪ ለእናንተ አዲስ ቶፒክ አይደለም፣ ምክንያቱም ከግሬድ 9 እስከ 12 ድረስ ሂስትሪን ተምረናል። በዛ ላይ ደግሞ ሂስትሪ በጣም የሚደጋገም ትምህርት ነው ማለት የተደጋገመ ነው። ለምሳሌ ግሬድ 9 ላይ ያለው 11 ላይ ያለ፣ ከዛ ደግሞ ግሬድ 10 ላይ ያለው ደግሞ 12 ላይ ያለ እና በጣም ነው የሚደጋገመው። ታሪክ ደግሞ በአፍ የሚነገር ነገር ስለሆነ ብዙ ጊዜ ማለት ታሪክ ስለሆነ ኢንትረስቲንግም ስለሆነ ብዙ ጊዜ አንረሳውም። አንዴ ጭንቅላታችን ውስጥ ገባ ቢጠፋ እንኳን ትንሽ ሂንት ወይም ፍንጭ ይኖረናል። ሪቪዥን ነው የሚያስፈልገው ሰው እዚህ ቶፒክ ላይ ሰው እዚህ ሞጁል ላይ ደግሞ ያለው በደንብ ስለ ሂስትሪ ያወራል እና ለእናንተ እንደ ሪቪዥን ነው ቀደም ብላችሁ ስለተማራችሁት ማለት ነው። ሶ ቻፕተር 1 ላይ የምናየው ኢንትሮዳክሽን ነው። ዴፊኒሽንስ ኤንድ ዩዝስ ኦፍ ሂስትሪ ነው። The term history derived from a Greek word historia means inquiry or an account of one's inquiry ነው። ሶ ሂስትሪ የሚለው ቃል የመጣው ከግሪክ ነው። ግሪካውያኖች ሂስቶሪያ ከሚለው ወርድ ነው ያመጡት። ሂስቶሪያ ሚንስ ኢንኩሪ ማለት እንደ እውቀት ነው or one's own accounts of one's ኢንኩሪ ነው የሚባለው። ሂስትሪ ኢዝ ዘ ስቶሪ ኦፍ ሂውማንስ ኢን ዘ ፓስት። ሂስትሪ እንግዲህ የሰው ልጆች የቀደምት ታሪክ ነው። ኢት ቴልስ ዋት ዴይ ዲድ ኤንድ ዋት ሀፕን ቱ ዘም፣ ምን እንዳረጉና እነሱ ላይ ምን ተፈጥሮ እንደነበር ነው የሚነግረን። ሂስቶሪያንስ አር ፒፕልስ ሁ ስተዲ ኤንድ ራይት አባውት ሂውማን ፓርትስ እና ሂስቶሪያንስ የምንላቸው ደግሞ የታሪክ ጸሐፊዎች ናቸው። ስለ ሰው ልጆች ቀደምት ታሪክ ነው የሚጽፉት ሂስቶሪያንስ ወይም ታሪክ ተመራማሪዎች የምንላቸው ማለት ነው። they tell us that history begins about 50,500 years ago when peoples first began to write እና የሚነግሩንም ታሪክ የጀመረው የጀመረው ሲሆን ከ5500 አመት ጀምሮ ቀደምት አመት የነበረው ነው የሚነግሩን። ምክንያቱም ከ5500 አመት በፊት ነበር የሰው ልጅ ጽሁፍ መጻፍ የጀመረው። ሰው ይህ ጽሁፍ ከተጀመረ በኋላ ያለው ታሪክ ሂስትሪ ይባላል። ነገር ግን the story of people's began in prehistory ነገር ግን የሰው ልጆች ታሪክ የጀመረው prehistory ላይ ነው። prehistory የምንለው ደግሞ ምንድነው? prehistory is the study of distant past. prehistory was the time before people's developed the art of writing. prehistory የምንለው ምንድነው? ታሪኩ የሚጀምረው ከዚህ ነው። ነገር ግን የሰው ልጆች በዚህን ጊዜ መጻፍ አልጀመሩም ነበር። የአርት ኦፍ ራይቲንግ አልተጀመረም ነበር። ሶ archaeologists and anthropologists have worked to find clues about the early human life. so አርኪኦሎጂስቶች እና አንትሮፖሎጂስቶች ደግሞ ስለ ፕሪሂስትሪ ወይም ስለ ሰው ልጆች ጽሁፍ ከመጻፋቸው በፊት ያለውን ሂንት ወይም ክሉ ትንሽ ፍንጭ ለማግኘት የሚሰሩት አንትሮፖሎጂስቶች ወይም አርኪኦሎጂስቶች ናቸው ማለት ነው። ሂስቶሪያንስ ደግሞ የሰው ልጅ ጽሁፍ ከጀመረ በኋላ ያለው ላይ ነው ጥናት የሚያደርጉት ማለት ነው። only small parts of study of these events and dates of the past እና only small parts እና በጣም ጥቂቱ ፓርት ነው አርኪኦሎጂስቶች ወይም የፕሪሂስትሪ የሚለው ፓርት የተጠናው ማለት ነው። this small part which study is also called history እና እቺ ትንሿን ፓርት ራሱ በጥናት ተጠርታ ሂስትሪ ተብሎ ነው የሚጠራው ማለት ነው። unlike prehistory however the subject of history mainly sticks with past beginning from when writing and recording starts. ከፕሪሂስትሪ በተቃራኒ ሂስትሪ ወይም subject of history የሚጀምረው እንግዲህ የሰው ልጅ መጻፍና መቅዳት ከጀመረበት ጀምሮ ነው። therefore historians are people who study and write about the human past በመሆኑ የጥናት ተመራማሪዎች ስለ ሰው ልጆች historians are people who write and who study and write about human past ስለዚህ ስለ ሰው ልጆች ቀደም ታሪክ ጽሁፍ ካለበት ጀምሮ የሚያጠኑ ናቸው። however the other disciplines do it in the present ግን ሌሎች ዲሲፕሊኖች ሌሎች ጥናቶችን ብንመለከት ግን አሁን ላይ ስላሉት ነገሮች ነው የሚያጠኑት። man interacts with the natural environment to produce his primary needs such as food, shelter and clothes. እንግዲህ ሰው ልጅ ከተፈጥሮ ጋር ኢንተራክት ያደርጋል ወይም ግንኙነት አለው ምን ለማድረግ አስፈላጊ ወይም ቤዚክ ኒድ ወይም መሰረታዊ ፍላጎቶቹን ለማሟላት ማለት ነው። ለምሳሌ እንደ ምግብ፣ መጠለያና ልብስ ለማግኘት ማለት ነው። in the production process በሚያመርትበት ፕሮሰስ ጊዜ human beings improved the production tools and and the quality and quantity of the produce history as a body of knowledge in account to the past based historical facts and evidences. በዚህ ጊዜ የሰው ልጅ ፕሮዳክሽን ፕሮሰስ ይሄን ነገር ለመፍጠር በሚያመርቱበት ፕሮሰስ ጊዜ እንግዲህ ፕሮዲዩስ በሚያመርቱበት ጊዜ ከጊዜ ወደ ጊዜ ኳሊቲ እና ኳንቲቲ መጠኑና ጥራቱን እየጨመሩት መጥተው ነበር። በዚህም የተነሳ
እና ፕሮዲስ ይሄ የሚያሳየው የሰው ልጅ ናውሌጅ ወይም እውቀት ምን ያክል እያደገ እየመጣ እንደሆነ ነው። ይህ ደግሞ ለሂስቶሪያንስ ወይም ለፓስት ድሮ ጊዜ ለነበረው ለሂስቶሪያን ጸሐፍቶች እንደ ሂስቶሪካል ፋክት ኤንድ ኤቪደንስ ነው የሚያገለግለው፣ እንደ ሂስቶሪካል ማስረጃ ነው የሚያገለግለው ማለት ነው። ሂስቶሪካል ፋክትስ ሪፈርስ ቱ ኢንፎርሜሽንስ ኦር ስቴትመንትስ አባውት ዘ ፓስት ዛት ኢዝ ናውን አስ ፕሩቭን ቱ ቢ ትሩ። ሂስቶሪካል ፋክትስ ወይም ሂስቶሪካል እውነታዎች የምንላቸው መረጃዎች ናቸው። ቀደምት ሲሉ የነበሩ መረጃዎች ሆኖ የተረጋገጡ እውነታዎች ናቸው። ሂስትሪ is also about providing an interpretations of what happened, why it happened and how it happened based on a source. ሂስትሪ ደግሞ በሌላ መልኩ ስንመለከተው ያ ነገር ለምንድን ትርጓሜ ይተረጉምልናል። ምን የሚለው ለምንድን ነው ያ ነገር የተፈጠረው፣ እንዴት ነው የተፈጠረው፣ ለምንድን ነው የተፈጠረው የሚለው ሶርስ ላይ ቤዝድ በማድረግ ወይም ምንጮች ላይ ወይም ማስረጃዎች ላይ በመደገፍ ኢንተርፕሬት ያደርገናል፣ ለኛ ተርጉሞ ይነግረናል ማለት ነው። therefore history is both the facts of the past and the inquiry made into the past facts. so በመሆኑ history both the facts of past and inquiry made into the past facts። ስለዚህ ሁለቱም ፋክት ናቸው፣ እውነታዎች ናቸው። ቀደምት ሲል የነበሩና በቃ ፋክት እውነታዎች ናቸው። this history is not an opinion or novel writing። ስለዚህ ሂስትሪ የሰው ልጅ እንትን አይደለም፣ ኦፒኒየን አይደለም፣ አስተያየትም አይደለም፣ ወይም ደግሞ ኖቨል ራይቲንግ ወይም ደግሞ ይሄ የሚጻፍ ልቦለድ አይደለም። አይደንቲፋይንግ ሂስቶሪካል ፋክትስ ፍሮም ኦፒኒየን ሪኳየርስ ክሪቲካል ቲንኪንግ። ይሄ አይደንቲፋይንግ ሂስቶሪካል ፋክትስ ፍሮም ኦፒኒየን ሪኳየርስ ክሪቲካል ቲንኪንግ። እንዴት ነው ሂስቶሪካል የሆኑ ፋክቶችን ራሱ አንዳንዴ ከሰው ልጆች ኦፒኒየን ላይ የምንወስድ ራሱ ከሆነ ከሰው ልጆች አስተሳሰብ ወይም አስተያየት ላይ ራሱ የሚወሰድ ከሆነ በጣም ክሪቲካል ቲንኪንግ ሎጂካል መሆን ያስፈልጋል። አስተሳሰባችን በጣም የተለየ መሆን አለበት። ማለት አስተሳሰባችን የተለየ ስል ሳይሆን ማለት በብልሃት መሆን አለበት ማለት ነው። distinguishing between fact and opinion is one of the most important skill you can learn from studying history. yes እውነታንና ኦፒኒየን ወይም አስተያየትን የሰው ልጆችን አስተያየት መለየት አንዱ ሂስትሪን ስናጠና የምንማረው በጣም ጠቃሚ የሆነ ስኪል ነው። a fact is a statement that can be proved with supporting information። ፋክት የምንለው ስቴትመንት ወይም ኢንፎርሜሽን መረጃ ነው። ስቴትመንት ነው፣ የሆነ ነገር ነው፣ በማስረጃ ደግፈን ልናቀርበው የምንችለው ነገር እውነት የሆነ ነገር ነው ማለት ነው። on the other hand በሌላ በኩል ደግሞ an opinion is what is a writer believes based on his or her overview። ኦፒኒየን ደግሞ የምንለው በጸሐፊ እይታ የተቀመጠ አስተያየት ነው። ጸሐፊው እነዚህ አይቶት ይሄ ነገር እንዲህ ነው ብሎ የሚያስቀምጥ ኦፒኒየን ወይም አስተያየቱ ነው። as a body of knowledge history is a branch of social science that deals with human beings did in the past። as a body of knowledge ስንመለከት ደግሞ ሂስትሪ የሶሻል ሳይንስ ብራንች ቅርንጫፍ ነው፣ የሚያጠናው በሰው ልጅ ቀደምት በነበሩበት ጊዜ ወይም በጥንታዊ ጊዜ ያደረገውን ነገር ነው። it studies changes in developments of past society, political, economic and social and cultural life። እና የሰው ልጅ ባለፉት ጊዜ ላይ የነበራቸው የማህበረሰባዊ፣ ፖለቲካዊ፣ ኢኮኖሚካዊ፣ ማህበራዊ እና ባህላዊ የነበረ ህይወታቸውን ለውጥ ነው የሚያጠናልን ማለት ነው። the importance of history history importance ምንድነው ወይም history ጥቅም ምንድነው ስንል history help us to know about the past, understand the present and foresee future developments። እንግዲህ history አንደኛ ስለ ድሮ ወይም ቀደምት ስለነበሩ ስለ ጥንቱ እንድንረዳ ያደርገናል፣ እንድናውቅ ያደርገናል። ሁለት ያሁኑ ላይ ያለውን ሁኔታ አንደርስታንድ እንድንረዳ ያደርገናል። ሁለት ደግሞ ወደፊቱንም ፕሬዲክት እንድናደርግ ወደፊቱንም እንድንተነብይ ያደርገናል ማለት ነው። it also allows us to understand national and international issues including democratic principles and nationalism። ሌላኛው ነው ሀገር አቀፍም ሆነ ዓለም አቀፍ ጉዳዮች ላይ ሀገር አቀፍና ዓለም አቀፍ ጉዳዮችን እንድንረዳ ያደርገናል። ዴሞክራቲክ ፕሪንሲፕልስ ወይም ይሄ ዴሞክራቲክ ፕሪንሲፕልስ ሊሆን ይችላል ወይም ናሽናሊዝም ሊሆን ይችላል። history can also help us develop the necessary skills for collecting and analyzing information to reach conclusion። ሌላኛው ደግሞ history ሌላ በምን ይጠቅመናል? የተለያዩ መረጃዎችን ኮሌክት ሰብስበን አናላይዝ አድርገን አስተያይተን ሁኔታውን ተረድተን ኮንክሉዥን ላይ እንድንደርስ ድምዳሜ ላይ እንድንደርስ ይረዳናል። so it helps us to live our life as a conscious citizens actively participating in shaping our future። so ምንድነው ያደርገናል? በስርዓተ ህሊና ያለን ዜጋ እንድንሆንና የወደፊት ጀነሬሽናችን ወይም የወደፊት
ሲቲዝኖችንን በስርዓት እንድንቀርጽ ያደርገናል ማለት ነው። ሂስትሪ ቲችስ አስ ክሪቲካል ስኪልስ ክሪቲካል የሆኑ አስተሳሰቦችን ወይም ክሪቲካል የሆኑ ጥበቦችን እንድንረዳ ያደርገናል። ስተዲንግ ሂስትሪ ሄልፕስ ስቱደንትስ ቱ ዴቨሎፕ ኤሴንሻል ሪሰርች ስኪልስ። ሌላኛው የሂስትሪ ጥቅም ምንድነው? ተማሪዎች አስፈላጊ የሆነ ሪሰርች ስኪል ወይም የምርምር አቅም እንዲኖራቸው ወይም እንዲያሳድጉ ይረዳቸዋል። ሂስትሪ ሄልፕ አስ ቱ አንደርስታንድ ዘ ፕሬዘንት ቤተር ኤንድ ፕሮቫይድስ ኤ ሴንስ ኦፍ አይደንቲቲ። ሌላኛው ደግሞ ሌላ አንደርስታንድ እንድናደርግ የሚያደርገን ሴንስ ኦፍ አይደንቲቲ ፕሮቫይድስ ኤ ሴንስ ኦፍ አይደንቲቲ የራሳችን የሆነ ማንነት እንዲኖረን ፕሮቫይድ ያደርግልናል። ኢት ኦልሶ ኢንተርቴን ኤንድ ሜክስ ሪዝናብል ክሬቸርስ ሜክስ አስ ሪዝናብል ክሬቸርስ። ሌላኛው ደግሞ ኢንተርቴን ለመዝናናት ወይም ለመዝናናት ብቻ ሲሆን ሳቢ የሆነ ነገር ነው፣ እኛ ለዛ ይረዳናል ማለት ነው። 1.2 ላይ ደግሞ የምናገኘው ሂስቶሪዮግራፊ እና ሂስቶሪካል ኢንተርፕሬቴሽንስ ናቸው። ሶ ሂስቶሪዮግራፊ ምንድነው ስንል ሂስቶሪዮግራፊ is the study how knowledge of a past is attained and transmitted። ሂስቶሪዮግራፊ የምንለው ስለምንድነው የሚያጠናው? ጥናት ነው። ስለምንድነው? ቀደምት የነበረ ፓስት ላይ የነበረ ጥንት ላይ የነበረ ናውሌጅ እንዴት ነው የተተላለፈው ወደዚህ ዓለም እንዴት ነው የተተላለፈው ነው። The world oldest written history comes from China። ቀደምት የነበረው የሂስትሪ በጣም ኦልደስት ወይም ጥንታዊ የሆነው የታሪክ ጽሁፍ የመጣው ከቻይና ነው። Archaeologists have discovered records of Chinese history written between 1000 BC። እንግዲህ አርኪኦሎጂስቶች በ1000 BC ላይ የተጻፈ የቻይና የሂስትሪ ወይም ታሪክ አግኝተዋል። Ancient Greek historians, notably Herodotus and Thucydides, introduced the organized study and narrations of the past። እናም ቀደምት ሲል የነበረው ደግሞ የግሪክ ሂስቶሪያንስ ወይም የግሪክ ታሪክ መዛግብት ወይም አጥኞች ሄሮደስ ታውቁታል ይላል። ይኸው the father of history ነው። ከዚህ በፊት እንደተማራችሁት ወይም የሂስትሪ አባት ነው የሚባለው። ከዛ ደግሞ ቲዮስቴዴስ የሚባሉት ሁለቱ ታሪክ አጥኚዎች እንግዲህ ታሪክን በደንብ ኦርጋናይዝድ አድርገው በደንብ አዘጋጅተው አቅርበውልናል። እና the term first is use its attributed to Herodotus from 484 up to 425 BC, who is often the father of history. Thucydides wrote critical and accurately. so ለመጀመሪያ ጊዜ ሂስትሪ የሚለውን ራሱ ያመጣው ሄሮዶተስ ነው። the father of history ወይም ታሪክ አባት ይባላል። ግን ቲዮስቴዲየስ ደግሞ accurately በስርዓት እና ክሪቲካሊ በደንብ ሎጂካል በሆነ ወይ ጽፎልናል ማለት ነው። history emerged as an academic discipline in the second half of 19th century, first in Europe and then other parts of the world። እንግዲህ ሂስትሪ ለመጀመሪያ ላይ የተገኘው በ19ኛው ሴንቸሪ አጋማሽ ላይ ነው እንደ ትምህርት ሆኖ ማለት ነው። ፈርስት መጀመሪያ ላይ ዩሮፕ ላይ ነበር። ከዛ በኋላ ወደ ተለያዩ የሀገር ክፍሎች ተስፋፋ ማለት ነው። ወደ ተለያዩ የዓለም ክፍሎች ተስፋፋ ማለት ነው። ሊዮፖልድ ቮን ራንክ in 1795 up to 1886 the German historians established history as an independent discipline። ከዛም በመጨረሻ ሊዮፖልድ ቮን ራንክ የጀርመን የታሪክ ተመራማሪው ሂስትሪ ራሱን የቻለ ሳብጀክት ወይም ዲሲፕሊን አድርጎ አመጣው ማለት ነው። ራንክ is considered the father of modern historiography። so ራንክ ወይም ይሄ ሊዮፖልድ ቮን ራንክ የሚባለው የዘመናዊው ይሄ ሂስቶሪዮግራፊ አባት ተብሎ ነው የሚታወቀው። for his first to scientific studies of the past ምክንያቱም በሳይንቲፊክ ሁኔታ የጥንቱ እንዲጠና ስላደረገ ማለት ነው። ኢትዮጵያ has an indigenous traditions of history writing። ኢትዮጵያ ደግሞ የራሷ የሆነ ሀገር በቀል የሆነ የታሪክ አጻጻፍ ነበራት። it made some changes from the chronological tradition in the early 20th century። እናም በ20ኛው ሴንቸሪ ላይ ትንሽ ለውጥ አምጥቶ ነበር። history emerged as academic discipline in 1960። እንግዲህ ኢትዮጵያ ውስጥ ለመጀመሪያ ጊዜ እንደ ራስ ሳብጀክት ሆኖ ብቻውን ጥናት የተደረገበት ሂስትሪ ኢትዮጵያ ውስጥ በ1960 ነው። this decade is vital in the growth of Ethiopian historiography። ደግሞ በኢትዮጵያ ታሪክ ውስጥ በጣም ቫይታል ነው ጠቃሚ ወይም ጊዜ ነበር ማለት ነው። ሌላኛው ደግሞ ሂስቶሪካል ኢንተርፕሬቴሽን ወይም ሂስቶሪካል ትርጓሜ የሚለው ነው። what happened in the past is endless።
ቀደም ጥንት ላይ የተፈጠሩ ነገሮች በጣም ኢንድለስ ማለቅ የሌላቸው ያላለቁ ናቸው thus historians select topics or problems they desire to study ስለዚህ ሂስቶሪያኖች የፈለጉትን ሐሳብና ችግር መልጠው ነው ራሳቸው ስተዲ የሚያደርጉት ወይ ጥናት የሚያደርጉበት so history is a systematic and objective studies of the past as a field of discipline ስለዚህ history systematic እና objective study ነው as a field of እንደ subject ስንመለከተው objective ያለው systematic የሆነ subject ነው የራሱ የሆነ ጎል ሊነካው የሚፈልገው ያለው ጎል አለ ማለት ነው it's a systematic study because historical study follows established rules procedures and standards systematic ስንል የራሱ የሆነ ያጠናን ህግ አለው procedure የሚከተለው procedure አለ standard አለው so history uses specific basic methods in writing history ና historians specific basic method ይጠቀማሉ historians ታሪክ ለመጻፍ የራሳቸው የሆነ specific የሆነ ያጻጻፍ ዘዴ ያላቸው the study of history also refers to the observed pursuit of truth the study of history ወይም የታሪክ ጥናት ራሱ በሌላ ስሙ ምን ይባላል the objective is pursuit of truth እውነታን ለማግኘት ወይ እውነትን መሻት ነው የሚባለው ማለት ነው በሌላ ስሙ in principles historians are expected to avoid bias through it's difficult to in practice so in principle በፕሪንሲፕል ስንመለከተው ደግሞ historians ግዴታ ይሄ መድሎ መኖር የለበትም historical interpretation is the process by which we describe analyze evaluate and create an explanations of the past events historical interpretation ወይም historical ትርጓሜ ስንል ፕሮሰስ ነው ምንድነው ስለዛ ነገር ዲስክራይብ ማለት መግለጽ አናላይዝ ማድረግ ኢቫሉዌት መገምገም ከዛ በኋላ ደግሞ create an explanations past event ቀደም ሲል የነበረው ስለተፈጠሩት ነገር explanation ወይም ምንድነው explanation ወይም መግለጽ ነው we base our interpretations in primary and secondary or both sources so interpretation በሁለት ነገሮች ላይ ነው ትርጓሜ ወይም የምንተረጉም ሁለት ነገሮች ላይ ቤዝ በማድረግ ወይ ሁለት ነገሮች ላይ ዲፔንድ በማድረግ ነው ፕራይመሪ እና ሰከንዳሪ ነው ወይም both sources ነው so 1.2.1 ላይ source of history ነው ያለን እነዚህ ሪሰርች ነው ቀደም ሲል የተማርናቸው ናቸው ሁሌም ቢሆን ይሄ ግሬድ 9 ላይ ሁሌም ቢሆን ያሉ ነገሮች ናቸው እነዚህ ነገሮች ልትረሷቸው አይገባም so remedial ላይ አዲስ ርዕስ አይደለም ከዚህ በፊት የተማራችሁ ነው so history is the study of the past supported by evidence rising from source history እንግዲህ ቀደም ሲል የነበሩ ነገሮች የሚያጠና ነው ምን ላይ በመመስረት ሶርሶችን ወይ ምንጮችን በመጠቀም ነው sources are pillars and where there are no sources are pillars and where there are no sources there is no history ሶርሶች ለታሪክ ምሰሶች ናቸው ምንም አይነት ሶርስ ወይ ምንም አይነት የታሪክ ምንጭ የለም ማለት ታሪክ የለም ማለት ነው sources are therefore key to the study and writing of history በመሆኑ ሶርስ ወይም እነዚህ የታሪክ ምንጮች ለሂስትሪ ጥናት እንደ ኪ ናቸው እንደ ቁልፍ ናቸው ማለት ነው most commonly ብዙ ጊዜ historians drive sources into two broad groups ብዙ ጊዜ historians ታሪኮችን ከሁለት ምንጮች ነው የሚሰበስቡት these are primary እና secondary መጀመሪያና ሁለተኛ የምንላቸው ናቸው ማለት ነው primary sources are those are contemporary with the events under study primary sources የምንላቸው ጥናት የሚደረግባቸው እዛው ቦታ ጋር ማለት ከጊዜው ጋር የነበሩ ነገሮች ናቸው they are original materials that have direct relation to the event they describe yes ከሚያጠኑት ጥናት ጋር direct relation ያላቸው ከሚጠናው ታሪክ ጋር ቀጥታ ግንኙነት ነው ያላቸው ማለት ነው original materials ናቸው ትክክለኛ ናቸው examples of primary sources ለምሳሌ ከነዚህ የፕራይመሪ ሶርስ ምሳሌዎች ስናይ monuments tools ornaments artifacts coins fossils inscriptions weapons and utensils and ruins of buildings ለምሳሌ እነዚህ monuments ምንላቸው ሐውልቶች ለምሳሌ የአክሱም ሐውልት የዛን ጊዜ የተፈጠረ ነገር ነው ስለዚህ ዳይሬክት ሪሌሽን ያለው ከአክሱም ስልጣኔ ጋር ዳይሬክት ሪሌሽን ቱልስ የተጠቀሙበት ማቴሪያልስ ኦርናመንትስ ጌጣጌጦች አርቲፋክትስ ምንላቸው ኮይን እነዚህ ሳንቲም ፎሲልስ ቅሪታ አካሎች ኢንስክሪፕሽንስ በንጉስ የተጻፉ ጽሁፎች ዌፐንስ መሳሪያዎች ቴንስልስ ይሄም በዛን ጊዜ የሚጠቃቀሙባቸው መሳሪያዎች ruins of building ወይም የሆኑ የህንጻ ፍርስራሽ ሊሆን ይችላል written materials ምንላቸው ደግሞ written materials በጽሁፍ የተቀመጡ ለምሳሌ manuscripts or handwritings materials chronologies diaries letters minutes codes of laws holy bible holy qurans court records administrative files travel documents
photographs, jewelries, clothes, maps, videos, audio visual materials ሌላኛው ደግሞ writing materials በጽሁፍ የሚቀርቡ እነዚህ hand writing materials በጽሁፍ የሚቀርቡ ዲያሪ ሊሆን ይችላል ወይ ንጉስ ዲያሪ ሊሆን ይችላል ደብዳቤ ሊሆን ይችላል ሚንትስ ምንላችሁ ሊሆን ይችላል ወይም የህግ ኮድ ይሄ በወረቀት ላይ ወይም በሆነ ነገር ተጽፈው ያሉ ህጎች ሆሊ ቤት መጽሐፍ ቅዱስ ሆሊ ቁርአን ሊሆን ይችላል ኮርት ሪኮርድስ ወይም የፍርድ ቤት ሪኮርድ ወይም የተጻፉ ሊሆን ይችላሉ በዛን ጊዜ ነበሩ አድሚኒስትሬቲቭ ፋይሎች ሲያስተዳድሩባቸው የነበራቸው ፋይሎች ትራቭል ዶክመንት ሲንቀሳቀሱ የነበራቸው ዶክመንት ፎቶ ሊሆን ይችላል ጁሪስ ጌጣጌጥ ሊሆን ይችላል ልብሶች ሊሆን ይችላል ማፕ ካርታ ሊሆን ይችላል ቪዲዮ ሊሆን ይችላል ወይ ደግሞ አውዲዮ ቪዥዋል ወይ የድምጽ ማቴሪያል ሊሆን ይችላል እነዚህ ነገሮች እንዳለ ፕራይመሪ ሶርስ ነው የምንላቸው ወይም ዳይሬክት ሪሌሽን አላቸው ሁለተኛዎቹ ደግሞ ሰከንደሪ ሶርስ ነው የምንላቸው ሰከንደሪ ሶርስ ዛት ኮንቴንስ ኢንፎርሜሽን ዛት ኢዝ derived from primary sources ሰከንደሪ ሶርስ የምንላቸው ደግሞ ከፕራይመሪ ሶርስ ድራይቭ የተደረጉ መረጃዎች ናቸው ከዛ ላይ የተወሰዱ መረጃዎች ናቸው in addition they provide us with second hand or indirect information ሁለተኛ ወይም ኢንዳይሬክት የሆነ ቀጥተኛ ያልሆነ ኢንፎርሜሽን ነው የሚያደርሱት there is a gap in time and space with sources እንግዲህ በሶርሶች መካከል የጊዜ ርቀት ወይም ጋፕ አለ ኤግዛምፕል ኦፍ ሰከንደሪ ሪሶርስ የምንላቸው ለምሳሌ አርቲክልስ ቡክስ ቴክስት ቡክስ journals biography oral traditions and published stories or movies about historical events yes ለምሳሌ ቴክስት ቡክ የምንለው እኛው ነው የምናነበው መጽሐፍ ምንድነው ይሄ አሁን ያለው መጽሐፍ ቴክስት ቡካችሁ ወይም ይሄ ሞጁላችሁ ከምን ጋር ይሄ ሞጁል ከየት የመጣ ነው ሰከንደሪ ሶርስ ነው የሂስትሪ ሰከንደሪ ሶርስ ነው ምክንያቱም ከመጀመሪያው ወይም ከፕራይመሪ ሶርስ ላይ ተቀርተው የመጡ ነገሮች ናቸው ቀጥተኛ አይደሉም ማለት ነው ስለዚህ ማለት ከመጀመሪያው ላይ የተወሰዱ ናቸው ማለት ነው ቀጥተኛ አይደሉም ስለዚህ ምንድናቸው ሰከንደሪ ናቸው ለምሳሌ እንደ መጽሐፍት እንደ ቴክስት ቡክ ጆርናልስ ባዮግራፊ ስለሳሰው የታሪክ ኦራል ትራዲሽንስ አፈ ታሪኮች ፐብሊሽድ ስቶሪስ የተጻፉ ታሪኮች ፊልምም ሊሆን ይችላል እነዚህ ነገሮች በሙላ ሰከንደሪ ናቸው oral traditions are historical sources transmitted by words of mouth from one generation to the next ሁሌም ቢሆን oral tradition ፈተና ላይ ይመጣል ብዙ ጊዜ አለ ብዙ መጽሐፍት ግሬድ 12 ላይ አለ oral tradition ምንድነው በአፋችን ከትውልድ ወደ ትውልድ የምናስተላልፈው አፈ ታሪክ ነው ማለት ነው oral data can qualify the positions of primary or secondary source based on the nature of the informants እንደ ታሪኩ ላይ በመመስረት ወይም እንደ ኢንፎርሜሽን አድራሹ ሰው ላይ በመመስረት አንዳንዴ ኦራል ትራዲሽን ወይም ኦራል ዳታ በአፍ የሚነገሩ ፕራይመሪም ሊሆን ይችላል ሰከንደሪም ሊሆን ይችላል ማለት ነው history can only be written based on data collected from the above mentioned ስለዚህ ሂስትሪ መጻፍ የሚቻለው ማንም ሰው ከመሬት ተነስቶ ይሄ አሁን ለምሳሌ ያሰበውን ኢማጂን ያደረገው ወይ ድሪሙን መጻፍ አይችልም እነዚህ ሶርሶች ላይ እነዚህ ምንጮች ላይ ተመስርቶ ነው ማለት ነው however whenever the source of information it should be subjected to the critical evaluation before being used as an evidence however በመሆኑ ይሄ source of information ወይም የዚህ information so whatever the source of information ወይም የታሪኩ ምንጭ it should be subjected to the critical evaluation before used as evidence መጀመሪያ እንደ መረጃ ከመጠቀማቸው በፊት ያገኙትን ነገር መቼም ይሄማ ሂስቶሪካል ሶርስ ነው ብለን መውሰድ አንችልም መጀመሪያ critical evaluation ወይም በደንብ መገምገም አለበት ልክ እንደ ኤቪደንስ ወይም እንደ ማስረጃ ለማሳየት ማለት ነው primary sources have to be verified for originality and authenticity to avoid forgery ሐሰተኛን አቮይድ ለማድረግ ኦሪጂናል መሆናቸው መጣራት አለባቸው secondary source have to be examined for reliability of their reconstructions እንዴት እንደተጻፉ ሰከንደሪ ሲሆን ደግሞ እንዴት እንደተጻፉ ይታያል እውነቱ ሪላያቢሊቲ ተአማኝነታቸው ለማየት ማለት ነው oral should be cross checked with other sources such as written documents to determine its truth because it loses its authenticity to the distortion through time oral data ሲሆን ደግሞ በአፍ የሚቀርብ ከሆነ ደግሞ በደንብ ክሮስ ቼክ መደረግ አለበት የጽሁፍ ካሉ በጽሁፍ አሰው የሚያወራው ነገር በጽሁፍ የተቀመጠ ነገር ካለ ካወራው ነገር ጋር ይመሳሰል ወይ ሳይመሳሰል የሚለው ነገር ክሮስ ቼክ መደረግ አለበት ምክንያቱም አንዳንዴ ዲስቶርሽን ሊመጣ ይችላል የውሸትም ሊነገር ስለሚችል ማለት ነው ዴቲንግ ኢን ሂስትሪ ውስጥ ደግሞ እንዴት ነው ዴቲንግ ስንል
in recording past ቀደም ሲል የነበረውን ታሪክ ሪከርድ ስናደርግ ወይም ስንወስድ history tried to determine the exact time when event occurred. history exact የተፈጠረበትን ጊዜ ዲተርማይን ያደርጋል ይነግረናል። that is what is called its dating. ይሄ ነው ዴቲንግ የሚባለው ማለት የተፈጠረበትን ቀን በስርዓት ኦከር የተደረገበትን ነገር ሲነግረን ዴቲንግ እንለዋለን ማለት ነው። dating is figures or numerical statements that express the time of historical events or process. ዴቲንግ ምንድነው? ኒሜሪካል ስቴትመንት ነው ወይም በቁጥርም ሊሆን ይችላል በጊዜም ሊሆን ይችላል ብቻ ሂስትሪው የተፈጠረበትን ፕሮሰስ ነው የሚያሳየው ማለት ነው። the duration is in time could short or long. ይሄ ታሪኩ የነበረበት አጭርም ወይም ረጅምም ሊሆን ይችላል። therefore historians describe the period of the events by using certain subdivisions or units of time. በመሆኑ የታሪክ ተመራማሪዎች ይህንን ፔሪድ በራሳቸው ኢቨንት ዩኒትስ ኦፍ ታይም ሰጥተውት በሰብዲቪዥን ከፋፍለውታል ማለት ነው። ሄንስ figurative expression expresses the exact day which the event occurred. ስለዚህ የሚገልጹበት ወይ አለ ማለት ነው። for example ለምሳሌ ኤግዛምፕል አለ እዚህ ጋር for example the battle of Adwa took place on March 1 1896. ለምሳሌ የአድዋ ጦርነት በማርች 1896 የተካሄደው ይሄ ኤግዛክት ዴቲንግ ነው እየነገረን ያለው ማለት ነው። the Ethiopian Renaissance dam was initiated on the April 2 2011. ከዛ ደግሞ የኢትዮጵያ የታላቁ ህዳሴ ግድብ የተጀመረው በኤፕሪል 2 በ2011 ነው ይላል። dating in history is expressed in numerical statements such as decades, centuries and millenniums. ስለዚህ ዴቲንግ በታሪክ ዴቲንግ በዴኬድ ሊገለጽ ይችላል፣ በሴንቸሪ በክፍለ ዘመን ሊገለጽ ይችላል ወይም በሚሊኒየም ሊገለጽ ይችላል። so a decade refers to a period of 10 years. decade ስንል ዲኬድ ስንል 10 አመት ነው ይቅርታ 10 አመት ነው። ሴንቸሪ ስንል 100 አመት ነው ወይም 100 አመት ነው። whereas millennium ስንል ደግሞ 1000 አመት ነው ማለት ነው። for example ለምሳሌ the year from 19th up to 1909 is the first decade of the 20th century ነው የሚባለው። ይሄ ከ19 ወይም 19 ሴንቸሪ ሊክ 19 ጀምሮ እስከ 1909 ያለው ማለት 10 አመት ሊደፍን ሲል ማለት ነው። ከ19 እስከ 1909 the first the first decades of 20th century ነው የሚባለው። ከ19 እስከ 1999 ሲሆን ደግሞ አይደፍነው ደፍኖ አይደለም 20th century የሚለው። ከዛ ከ19 እስከ 1999 ሲሆን ደግሞ 20th century ነው የሚለው። ከዛ ደግሞ ከ1000 እስከ 1999 ሲሆን ደግሞ the second millennium ማለት በመካከላቸው ዴኬድ ሲሆን 10 አመት ከዛ ሴንቸሪ ሲሆን ደግሞ እዚህ ጋር ሴንቸሪ ነበር ማለት ነው። ሴንቸሪ ያለ ሴንቸሪ ሲሆን ደግሞ ሴንቸሪ ሲሆን ደግሞ ስንት አመት ነው ብለናል? 100 አመት። ከዛ ደግሞ ሚሊኒየም ሲሆን 1000 አመት ነው ማለት ነው። the primary purpose of dating is in history is to organize past events according to their sequence of occurrence by using calendars. በዋነኝነት ይሄ ፕራይመሪ ሶርስ ወይም ሂስትሪ ዴቲንግ ያስፈልገው የሚቀኑ የሚያስፈልገው ኢቨንቶቹ ቀደም ሲል የነበሩ ጥንታዊ እንትኖቹ ኢቨንቶቹ ወይም ተግባሮቶቹ ወይም የተፈጠሩት ነገሮች ሲኩዌንስ ወይም እንትናቸውን አሬንጅመንታቸውን እንዲጠብቁ ነው። የቱ ቀድሞ የተጠበቀው የቱ ቀድሞ የተፈጠረው የትኛው ነው ቀድሞ የተፈጠረው ለማለት ነው። so according to their sequence of occurrence by using calendar. ስለዚህ ካላንደር በማየት እናውቃለን ማለት ነው። that is what we call chronology. በሌላ ስሙ chronology ነው የምንለው ወይም የሲኩዌንስ የሂስትሪ ሲኩዌንስ ወይም ሂስትሪ ደረጃ አቀማመጡ chronology እንላለን። the two widely used calendars worldwide are the Gregorian and Islamic. so ዓለም ላይ በደንብ የምንጠቀማቸው ካላንደር ምንድን ናቸው? ግሪጎሪያን እና ኢስላሚክ ናቸው። according to Gregorian calendars time is counted forward and backward from the time of the birth of Jesus Christ. so በግሪጎሪያን ካላንደር መሰረት ከኢየሱስ ክርስቶስ ውልደት በፊትና በኋላ ብሎ ነው በግሪጎሪያን ካላንደር የሚቆጥረው ማለት ነው። so the time before the birth of Christ is referred to as BC or before Christ, whereas the time after the birth of Jesus Christ is expressed AD ወይም Anno Domini or Latin term meaning the year of the Lord. ከዛ በኋላ ምንድነው ኢየሱስ ክርስቶስ ከመወለዱ በፊት ያለው BC ወይም before Christ ይሏል። ከዛ ነገር ግን ኢየሱስ ክርስቶስ ከተወለደ በኋላ ደግሞ ያለው AD ይሏል ወይም Anno Domini ይባላል በላቲን ወርድ ነው። ይሄም the year of the Lord ነው የሚባለው። Ethiopia uses the calendar which begins in September 11 of Gregorian calendars. ኢትዮጵያ የምትጠቀመው ካላንደር ግን በግሪጎሪያን ካላንደር ሴፕቴምበር 11
ብሎ የሚጀምረው ላይ ነው ማለት ነው። የኛ አዲስ አመት መቼ ነው? በውጮቹ ሴፕቴምበር 11 ላይ ነው ማለት ነው። the Ethiopian calendar is 7 to 8 years behind the Gregorian calendar. የኢትዮጵያ ካላንደር እንግዲህ 7 ወይ 8 አመት ወደ ኋላ ይቀራል ከግሪጎሪያን ካላንደሩ ማለት ነው። ምክንያቱም እኛ የምንጠቀመው ካላንደር እዚህ ላይ ነው ጁሊያን ካላንደር ነው ኢትዮጵያ የምትጠቀመው። the Islamic calendar ደግሞ ስንመለከተው following the event is called the hijra to count time forward and backward. ኢስላሚክ ካላንደር ደግሞ ሂጅራን ተከትሎ ነው ወደ ኋላና ወደፊት እያለ የሚቆጥረው ማለት ነው። The hijra was the flight of the Prophet Muhammad of his early followers from the town of Mecca to Medina from 622 AD. ሂጅራ ምንድነው ስንል የነብዩ መሐመድና የሱ ተከታዮች ከመካ ወደ መዲና የሄዱበት ጊዜ ነው በ612 AD ማለት ነው። ሶ ይሄ ጊዜ ነው ሂጅራ የሚሉት። ሶ BH stands for the year before the hijra. BH ስንል ከሂጅራ በፊት ለማለት ነው። H ስንል ደግሞ the year refers to after hijra, ከሂጅራ በኋላ ለማለት ነው ማለት ነው። ሶ historians sometimes uses a timeline. ሶ ይሄንን ታይም አንዳንዴ historians timeline ወይም የጊዜ መስመርን ይጠቀማሉ። A timeline is a graphic representations of events in chronological orders or period of history. timeline የምንለው geographic representations of ኢቨንቶችን ግራፊክ ነው። ኢቨንቶችን ግራፊካል ወይም በግራፍ ተጠቅመው chronological order ያስቀምጣሉ ማለት ነው። የቱ ነው የቀደመው የቱ ነው ቀጣዩ እያሉ ማለት ነው። It is a horizontal or vertical lineup of historical events. ወይ ቨርቲካል ነው ወይ ሆሪዞንታል ነው። ወይ ቨርቲካል ወይ ሆሪዞንታል ላይን አፕ አድርገው ነው ኢቨንቱን የሚያስቀምጡት ማለት ነው። ሂስቶሪካል ታይምላይን enables quick visualizations and forms a clear idea of passage times about the events. በዚህ በሂስቶሪካል ታይምላይን ሲያስቀምጡት በቀላሉ ለመረዳትና ቪዥዋላይዝ ጭንቅላታችን ውስጥ በቀላሉ ቪዥዋላይዝ እንድናደርጉም ጭንቅላታችን ውስጥ ኢሜጅ እንድናስቀምጥ ያደርገናል ስለ ኢቨንቱ ማለት ነው። In addition, the timeline shows you when and where events happen during the discussions period. ከዛም በላይ ደግሞ ታይምላይን ምን ያሳየናል? የትና ምኑ ጋር እንደሆነ ለዲስከሽን ለማስቀመጥ ይረዳል ማለት ነው። See the timeline below ይላል እና because of the length of the time because of the length of the time በጊዜ እርዝማኔ የተነሳ historians organize the human past into separate periods after identifying several developments and giving a label to each period. እንግዲህ ታሪክ በጣም ረጅም በመሆኑ የተነሳ historians ምን አደረጉ? የሰው ልጆችን ታሪክ ከፋፈሉት በአኗኗራቸው በሁሉም ነገር አድርገው ከፋፍሉታል። ሶ ይሄን ምን ይሉታል? periodization in history ይባላል። according to this history conventional divided into 3 በመሆኑ በዚህ የተነሳ ሂስትሪን በሶስት ተከፋፈሉት። አንሸንት አሉት፣ ጥንታዊ አሉት፣ ሜዲቫል አሉት፣ ማዕከላዊ ወይም ማዕከለኛው አሉት፣ ከዛ በኋላ ሞደርን ወይም ዘመናዊ አሉት ማለት ነው። ስለዚህ የምናየው features interdependence and achievements of major civilizations እነዚህ ሜጀር ሲቪላይዜሽንስ ወይም አንሸንትን ነው የሚያሳየው እዚህ ያሉትን አንሸንቶቹ ማለት ነው። ስለዚህ የመጀመሪያው ሲቪላይዜሽን አፍሪካ ውስጥ የነበሩ ስልጣኔ ውስጥ የመጀመሪያው አንሸንት ሲቪላይዜሽን ኦፍ ኢጂፕት ወይም አንሸንት ኢጂፕት ወይም ጥንታዊቷ ግብጽ ነው። The civilizations of ancient Egypt began about 3000 BC. It flourished in Nile Valley. According to the tradition, Upper and Lower Egypt was unified by Menes around 3200 BC. እንግዲህ the civilizations of ancient Egypt የጥንታዊ ancient Egypt የጀመረው ከ3000 BC በ3000 BC ወይም before Christ ነው BC ነው እና it flourished እና የተመሰረተው ሜታ አካባቢ ነው በአባይ ሪቨር ቫሊ አካባቢ ነው እና according to tradition በታሪክ እንደሚወራው ከሆነ የላይኛውና የታችኛው ግብጽ በሜነስ ወይም በንጉስ ሜነስ ጊዜ በ3200 BC ጊዜ አንድ ሆኖ ነበር ይላል። Agriculture was the basis of Egyptian's economy. እንግዲህ ዋና ኢኮኖሚያቸው ግብርና ነበር። The silt from the Nile replenished the fertility of the soil and allowed a production of large amounts of crops. እንግዲህ ከናይል የሚመጣው ይሄ ደለል አፈር ሶይል አፈራቸው fertility ወይም ይሄ ምንድነው ለም የሆነ አፈር ነው ያላቸው በዚህም የተነሳ ለሰብል ምርት ጠቅሟቸዋል ማለት ነው። The Egyptians peasantry produced wheat and barley. Livestock also formed in integral parts of the economy. Egyptians peasantry ወይም Egyptian ገበሬዎች ስንዴና ባርሊ ነው የሚያበቅሉት እና ላይፍ ስቶካቸው ደግሞ ይሄ ምንድነው ይሄ ወተት ወይም ከከብት እርባታ ጋር ምናምን የተገናኛቸው ከአግሪካልቸር ጎን ለጎን ያደርጉ ነበር። ትሬድ ነበረ፣ ንግድ ደግሞ ነበራቸው።
ትሬድ was another important economic activity in empire ሌላኛው ደግሞ በግዛታቸው ውስጥ ሌላኛው ይቅርታ ሌላኛው የነበረው ኢኮኖሚክ አክቲቪቲ ወይም ኢኮኖሚ እንቅስቃሴ የነበረው ንግድ ነበር The Egyptian empire was a large state ruled by an absolute god pharaohs እና የኢጂፕሽያን ኢምፓየር ወይም የኢጂፕሽያን ይሄ like pharaohs ለእናንተ አዲስ ነገር አይደለም የኢጂፕሽያን ኢምፓየር ወይም የኢጂፕሽያን ግዛት የሚስተዳደሩ የነበረ ፍጹማዊ በሆነ መንግስት ነው ይህ መንግስታቸው ወይም ይህ ንጉሳቸው ፈርዖን ይባል ነበር The king ruled Egypt through official named called viziers ከዛም ንጉሱ ከስሩ ደግሞ የሱ አድቫይዘሮችን የሚያግዙት ኦፊሻልስ ወይም ሌሎች ባለስልጣናት ነበሩ እነሱ ምን ይባላሉ viziers ይባላሉ so viziers acted as a mayor tax collectors and judges እነዚህ viziers እንግዲህ እንደ ማዮር እንደ ከንቲባም ያገለግላሉ ታክስ ወይም ግብር ይሰበስባሉ እንዲሁም እንደ ዳኛ ናቸው The pharaoh was regarded as a king and gods ንጉሳቸው እንግዲህ እንደ ንጉስ ይሄ ፈርዖናቸው እንግዲህ እንደ ንጉስም እንደ አምላክም ነበር የሚታየው He was believed to an incarnate god and would indeed to be a god after days watching over Egypt's welfare እንግዲህ ይህ ንጉስ የሚያስቡት የማይሞት ንጉስ ነው እንግዲህ ከሞተም በኋላ ህይወት አለውና የኢጅፕትን ደህንነት ከሞተ በኋላ ራሱ ያያል ይቆጣጣራል ይላሉና The Egyptians were polytheists ይህ ማለት The Egyptians were polytheists እና በጣም ብዙ አምላክ ነው የሚያመልኩት በጣም ብዙ አምላክ ሲሆን ጣዖት አላቸው They worshipped money god ብዙ ጣዖቶችን ያመልካሉ ማለት ነው Ancient Egyptians believe life after days Egyptians ቅድም እንዳወራነው ከሞት በኋላ ህይወት አለ ብለው ያምናሉና The process of preserving the body is called mummification እና ከሞተ በኋላ ሰውን ደግሞ አንድ ሰው ከሞተ በኋላ mummification በሚባል ፕሮሰስ ያን የሞተውን ሬሳ አድርቆ እንዲያቆይ የሚያደርግ ዘዴ ያላቸው ወይም የሞተን ሰው ፕሬዘርቭ የሚያደርጉበት ወይ ያን የሞተ አስከሬን ፕሬዘርቭ የሚያደርጉበት ዘዴ ያለ ያ mummification ይባላል so mummification later developed into skilled art እና ራሱ የሆነ የጥበብ ስራ ነው mummification ሆነ ራሱ ማለት ነውና as a result በዚህም የተነሳ ancient Egyptians also advanced in medicine Egyptian societies was structured in hierarchically በዚህም የተነሳ ancient Egyptian በሜዲሲን በጣም የተራቀቁ ናቸው እና የኢጂፕሽያን ሶሳይቲ ደግሞ ማህበረሰባቸው ደግሞ ምን አላቸው structured hierarchically በደረጃ ነው ማህበረሰቦቻቸው የተቀመጠው ማለት ነው Peasants undertook irrigational activities ሌላኞቹ ደግሞ ፔዘንቶቻቸው ወይም ገበሬዎቻቸው ደግሞ irrigational ወይም የመስኖ ስራ ላይ ተሰማርተዋል They also constructed palaces massive temples and tombs for pharaohs ትልልቅ ቤተመንግስቶችን ትልልቅ ሐውልቶችና ትልልቅ መቃብሮችን ለፈርዖኖቻቸው ወይም ለንጉሶቻቸው ይገነቡ ነበር The tomb is also known as a pyramid እነዚህ ትልልቅ የሚገነቡ ቶምብ ወይ መቃብር ወይ እነዚህ ቶምቦቹ ወይም ከድንጋይ የሚሰሩት ፒራሚድ ነው የሚባለው እንግዲህ ፒራሚድ የሚያውቅ የለም የሶስት ማዕዘን ወይም ትራያንግል የፒራሚድ ነው የሚባለው Ancient Egyptians developed the art of writing known as hieroglyphics around 3000 BC እና Ancient Egyptians ደግሞ የራሳቸው አጻጻፍ ስታይል ነበራቸው hieroglyphics ይባላል ከ3000 BC በፊት ነው እንግዲህ ኢመርጅ ያደረገው It was a combination of pictograph ideograph phonograph and determinatives እንግዲህ ጽሁፉም ፒክቶግራፍ ነው አንድ በስዕል መልክ ከዛ አይዲዮግራም ምንለው ደግሞ በሐሳብ መልክ ፎኖግራም ምንለው ደግሞ ማለ ከዛ ዲተርሚኔቲቭ በቃ የሚገልጽ ነው ጽሁፍ አይደለም በቃ በስዕላዊ መንገድ ነው Next Egyptians introduced papyrus which was a paper like substance ከዛም ኢጂፕሽያኖች ፓፒረስ ሰሩ ፓፒረስ ምንድነው ወረቀት የሚመስል ሰብስታንስ በቃ ወረቀት ነው እዛ ላይ ነበር የሚጽፉት ማለት ነው ቀጣይ የምናገኘው ደግሞ ስልጣኔ ኑቢያ ነው Nubia, Kush was a kingdom along the Nile River in what is now northeastern Sudan. እንግዲህ ኩሽ ደግሞ እቺም እንደዚሁ ናይል ሪቨር ላይ ወይም የአባይ ወንዝን ተከትላ የመጣች ኪንግደም ነች መንግስት ነች አሁን ላይ የሱዳን የሰሜን ምስራቃዊ ክፍል ነው It existed as early as 2000 BC and lasted until about 300-500 AD. እንግዲህ ኤግዚስት ያደረጉት የተፈጠሩትም 2000 before Christ ከዛ ደግሞ እስከ 350 AD ወይም after days ድረስ ነበሩ ማለት ነው Agriculture was an important basis for the social differentiation and stratifications እና agriculture በጣም ለህዝቡ agriculture ወይም ግብርና
ያው ለህዝቡ በጣም የሚለያይበት እና ጠቃሚ ነገር ነበረ። ኑቢያንስ ካልቲቬትድ ሴሪያልስ ቬጂቴሽንስ ኤንድ ዴትስ ፊውቸርስ ኑቢያንስ እንግዲህ የተለያዩ ሴሪያሎችን የተለያዩ እህሎችን ቬጂቴብሎችን አትክልቶችን እንደዚሁም ፍራፍሬዎችን ያመርቱ ነበር። ኢን አዲሽን ፓስቶራሊዝም ፎርምድ አናዘር ኢምፖርታንት ቤዚስ ኦፍ ሰብስቴንስ ኢኮኖሚ ሌላኛው ፓስቶራሊዝም ነበራቸው። ይሄ ዘናል የሚባለው በአማርኛው ይሄ ምንድነው ከብቶችን ምናምን እያገዱ እንግዲህ ፓስቶራሊዝም አይነት ታይፕስ ኦፍ ላይፍ ነበራቸው። Finally, trade was another important source of wealth and power of Nubian states. በመጨረሻ ንግድ ሌላኛው የኑቢያን ስቴቶች የሀብት ምንጭ ሆነ ማለት ነው። At different time በተለያዩ ጊዜያት Egypt conquered and ruled lower ኑቢያ እንግዲህ የታችኛው ኑቢያ በተለያዩ ጊዜ ኢጅፕት እየመጣች እያዘች ስታስተዳድራቸው ነበረ። ኮንኩር እያደረገች እየገዛቻቸው ማለት ነው። Absolute kings and king rules ኑቢያን ስቴትስ እንግዲህ አብሶሉት ነው እነሱ ፍጹም የሆነ መንግስትና ንግስት ብዙ ጊዜ ኑቢያኖችን አስተዳድሯል። So Nubian kings and queens were considered like Egyptian pharaohs as a divine rulers ልክ እንደ ኢጂፕሽያኖቹ እንግዲህ ዲቫይን ወይም መለኮታዊ ኃይል አላቸው ብሎ ይታመናል። and Nubia was also known as the metal technology ያ በደንብ ማስታወስ ያለባችሁ ብዙ ጊዜ ፈተና ላይ የሚመጣው ኑቢያ ሁሉ ጊዜ የሚያመጡት ነገር ምንድነው ስለ ኑቢያ በሜታል ቴክኖሎጂ ታወቀች ነች። በጣም የአይረን ኦሬ ነበራት ወይም ይሄ በብረት ማለት ነው። እና Meroe was an important center of metal products such as gold, copper, silver and iron. Meroe ራሱ ዋና ከተማቸው የኑቢያ ዋና ከተማ ሜሮዌ በጣም ለዚህ ሜታል ፕሮዳክት ለዚህ በብረታ ብረት ምርት በጣም አስፈላጊ ኢምፖርታንት ሲቲያቸው ነበረች። እንደ ወርቅ፣ ነሐስ፣ ሲልቨርና ብርና ብረት በማምረት ማለት ነው። This indicated that Meroe has flourishing iron industry. ይህም የሚያሳየው ሜሮዌ የራሱ የሆነ ምንድነው የሚያሳየው flourishing iron industry እንደነበራት ወይም ይሄ የብረት ማምረቻ እንደነበራት ነው። So the Kushites conquered Egypt about the 18th century BC. ኩሻይቶች ኢጂፕቶችን በ8ኛው ሴንቸሪ BC ላይ ኩሻይቶችን ሄደው ኢጂፕሽያኖችን ገዝተው ነበር። Then at about 305 AD the Aksumite king Izana invaded and destroyed Meroe. ነገር ግን በመጨረሻ የአክሱም ንጉስ የነበረው ኢዛና ሜሮዎችን ዲስትሮይ ያደረጋቸው ማለት ነው። ይሄ የምናውቀው ታሪክ ነው። ቀጣይ የምናገኘው ደግሞ ሲቪላይዜሽን ኢን ኤዥያ ውስጥ ያለው ሲቪላይዜሽኑ የኤዥያ ስልጣኔ ነው። እዚህ ጋር የምናገኘው አንደኛው ሜሶፖታሚያ ነው። ሜሶፖታሚያ included the area now የመጀመሪያው ሜሶፖታሚያ ነው። ሜሶሪያ included the area now eastern Syria, southern Turkey and most parts of Iraq. ሜሶፖታሚያ እንግዲህ አሁን የት ነው የሚገኘው ስንል አሁን የሶሪያን የምስራቅ ክፍል የቱርክን የደቡብ ክፍል እንደዚሁ ብዙ የኢራቅ ክፍል ይዞ የሚገኛል። The earliest of the Great River Valley civilization was the civilizations of Sumerians found between the river Tigris and Euphrates. ሁሌም ቢሆን በጣም ከልጅነታችን ጀምሮ ነው የተማርነው የሜሶፖታሚያ ካስታውሳችሁ ህብረተሰብ ላይ ሁላ ሳይቀር ተምረናል። ሜሶፖታሚያ ሲባል ማስታወስ ያለባችሁ ሁለት ነገሮችን ነው። የት ነው rivers of Tigris and Euphrates የት ነው በሁለት ሪቨሮች መካከል የሚገኝ ሲቪላይዜሽን ነው። ምንድነው በማንና በማን ሪቨር መካከል በቲግረስና በኤፍራተስ። So Sumerians began to build the first city of the world. Sumerians ደግሞ ምንላቸው ምንድናቸው የሜሶፖታሚያ ህዝቦች ራሳቸው Sumerian ይላሉ። So Sumerians የመጀመሪያ ዓለም ላይ ብቸኛ የነበረች ሲቲ ከተማ መገንባት ጀምረዋል። Sumerians used mud bricks dried in the sand to their building. እንግዲህ Sumerians ቤታቸውን ለመስራት ይሄ እንደ ሸክላ አፈር አይነት ጭቃ ነገር አለ እሱም በፀሐይ አድርቀው ቤታቸውን ነበር የሚሰሩት። bricks ነው የሚባለው። Large temples of this kind were called ziggurats or step towers. እንግዲህ እና በዚህ የሚሰሩት ነገሮች ዚጉራትስ ይባሉ ነበር። በዚህ በመድ ብሪክስ እና ስቴፕር ታወርስ ናቸው። እንዲህ ደረጃ ያላቸው ታወሮች ናቸው። ትልልቅ የቆሙ ታወሮች ማለት ነው። እና the soil of the southern Mesopotamia was very fertile. እንግዲህ በሜሶፖታሚያ በስተ ደቡብ በኩል የሚገኘው አፈር በጣም fertile ነበር፣ በጣም ለም ነበርና with flood control and irrigation large crops were possible. በዚህም የተነሳ በቀላሉ ጎርፍን እየተከላከሉ እና በመስኖ አማካኝነት በደንብ
ሰብል ያመርቱ ነበር the Sumerian kings had divine authority Sumerian king ሆኖ ስንመለከተው ደግሞ የሱሜሪያን ንጉስም እንደዚህ divine authority ወይም ትልቅ የሆነ መለኮታዊ ኃይል አለው ብሎ ተብሎ ነበር የሚታሰበው a king ruled as representatives of his city major god እና ሱሜሪያን ንጉሶች እና ንጉሱ እንደ የከተማው አምላክ ተደርጎ ነው የሚታሰበው እና the Sumerians ፖለቲሲስ እነሱ ፖለቲሲስ ናቸው ብዙ የሚያመልኩት ምንድነው ጋዴስስ አላቸው ብዙ የሚያመልኩት ጣዖቶች አላቸው ማለት ነውና the fluffs and the potter will first appeared in Mesopotamia and the Sumerians may have been first to use bronze ሱሜሪያኖች እንግዲህ ለመጀመሪያ ጊዜ እንትኑን የተጠቀሙት ሸክላን የተጠቀሙት ብሮንዝ እና ለመጀመሪያ ጊዜ ነሐስንም የተጠቀሙት ሱሜሪያኖች ተብሎ ይታሰባል እና the Sumerians developed a writing systems around 3200 BC ና ሱሜሪያኖች ለመጀመሪያ ጊዜ የአጻጻፍ ስታይል በ3200 BC ዴቨሎፕ አድርጓል ይባላል their writing system cuneiform ይባላል writing ሲስተማቸው ምን ይባላል cuneiform ነበር የሚባለው እንዳይጠፋባችሁ ሁሌ ይሄን እንግዲህ ተደጋጋሚ የምናቀው የሜሶፖታሚያ አጻጻፍ ሲስተም ምንድነው cuneiform ነው cuneiform was not an alphabetic system ይሄም አልፋቤቲክ አልነበረም አልፋቤት አልነበረው ነው እንደኛ እንደምንጽፈው ነገር አልፋቤት አልነበረው instead it was highly complex system of ideographic ይሄም እንደምስል ነው በቃ ስለ ሐሳብ ነው የሚያስቀምጡት በምስል ማለት ነው they also developed mathematics astronomy medicine and metalworks ሌላውም ደግሞ ማትማቲክስን አስትሮኖሚና ሜዲሲንን እንደዚህ ሜታል ወርክን ዴቨሎፕ አድርገዋል ማለት ነው ቀጣይ የምናገኘው ደግሞ ፐርሺያን ነው እዚሁ ሲቪላይዜሽንስ ኦፍ ኤዥያ ላይ ፐርሺያ እናገኛለን Persia was a land that is included parts of the area called the Iran and Afghanistan እንግዲህ ፐርሺያ ሁኔት ነው የምትገኘው ስንል ኢራንና አፍጋኒስታንን ጠቅልላ ያዘች ነች the Persian called the regions of land of Aryans from which is the name Iran is coined እንግዲህ ፐርሺያኖች በሌላ ስማቸው አካባቢ ምን ብለው ይጠሩት ነበር land of Aryans ይሉታል ራሱ ኢራን የሚለው ቃል ራሱ የመጣው ይሄ land of Aryans ከሚለው ነው the Persians called their language Aryans ቋንቋቸውን Aryans ነበር የሚሉት they established a dynasty known as Persian Empire and the largest empire in the ancient world እንግዲህ Persian Empire በጣም ትልቅ ፐርሺያ ዳይናስቲያቸው Persian Empire ብሎ ገንብተውታልና ዓለም ላይ ከነበሩ ጥንታዊ ከነበሩ ዓለም ላይ ከነበሩ ትልልቅ ancient empireዎች አንዱ ነበር The first Persian Empire was founded by Cyrus the Great around 550 BC became one of the largest empire in history and stretching from Europe's Balkan peninsulas in the west to Indian Indus Valley in the east እንግዲህ ለመጀመሪያ ጊዜ the first Persian Empire ያገኘው ሰው ሳይረስ the Great ይባል ነበር በ550 BC ነበርና በጣም ትልቁ largest empire እንዲሆን ያደረገው እንግዲህ ወደ አውሮፓ እስከ ባልካን ፔኒንሱላ ድረስ ሄዷል እስከ ባልካን ፔኒንሱላ ድረስ አድርጎ በመራብ በኩል ከዛ ደግሞ እስከ ኢንዲያን ኢንደስ ቫሊ ደግሞ በኢስት በኩል በምስራቅ በኩል ተስፋፍቶ ነበር It also included the part of North Africa እንግዲህ North African part ወይም ሰሜን አፍሪካን part ሁሉ ይዞ ነበር They made an important contribution to the government laws and religions እና በጣም አስፈላጊ government ወይ መንግስትን ህጎችንና ሃይማኖቶችን ፈጥሮ ነበር They built many new roads and developed the first world postal service አዳዲስ መንገዶችን ሰርተው ነበርና ለመጀመሪያ ጊዜ የመጀመሪያው ፖስታል ሰርቪስ ወይም ይሄ የደብዳቤ ሰርቪስ ነው የደብዳቤ አገልግሎትን ለዓለም አስተዋውቋል እና their religion was known as Zoroastrianism founded by prophet called Zoroaster እናም ለመጀመሪያ ጊዜ የራሳቸው ሃይማኖት ነበራቸው ዞሮአስትሪያኒዝም ይባላል የተገኘው በፕሮፌት ነብዩ ያገኘው ነብይ ዞሮአስተር ይባል ነበር ማለት ነው ዞሮአስትሪያኒዝም የሚባል ሃይማኖት ነበራቸው ማለት ነው ቀጣይ የምናገኘው ደግሞ civilizations of Asia India ነች The first Indian civilizations began in Indus Valley in Pakistan and western India at about 2500 BC and reached its apex at about 1500 BC እንግዲህ የመጀመሪያው የኢንዲያን ሲቪላይዜሽን የጀመረው በኢንደስ ቫሊ አካባቢ ነው ፓኪስታን ውስጥና በኢንዲያ የምዕራብ ክፍል ነው 2055 ከ2500 BC ጀምሮ እንግዲህ ሀያል ሆኖ ደግሞ በ1500 BC ነበረ The people had their counting measuring and weighting and writing system ህዝቦቹ የራሳቸውን የሚቆጥሩበት የሚለኩበት ክብደትም የሚለኩበት እና ያጻጻፍ ሲስተም ነበራቸው They dug ditches and canals around the cities to irrigate their farms
እና ሲቲያቸው ከተማቸው አካባቢ የራሳቸውን ቱቦች ካናሎችን ሰርተው ነበረ ለኢሪጌት ዜር ፋርምስ ለመስኖ ማለት ለግብርናቸውና the peoples traded with one another and also with other civilization like ሜሶፖታሚያ እርስ በራሳቸው እንግዲህ ይነጋገዱ ነበር ከሌሎች ሲቪላይዜሽኖች ጋር ሁሉ ይነግዱ ነበር ከነ ሜሶፖታሚያ ጋር ሁሉ ሳይቀር the Indians artisans used coppers and bronze to make tools mirrors pots pans and crafted gold ornaments እንግዲህ ኢንዲያን ውስጥ የነበሩ አርቲሻኖች ወይም እነዚህ የጥበብ ስራ የእጅ ጥበብ የሚሰሩ የነበሮች ኮፐርን ይሄንን ነሐስንና ኮፐርን በመጠቀም ቱል የተለያዩ መሳሪያዎችን ይሰሩ ነበር እንደ ሚረርስ መስታወት ፖትስ ማንቆርቆሪያዎችን መጥበሻዎችን ፓኖችን ድስቶችን ፓኖችን ማለት ነው ክራፍትድ ጎልድ ኦርናመንትስ እንደዚሁም በወርቅ ደግሞ የተለያዩ ጌጣጌጦችን ይሰሩ ነበርና the ancient Indian society was hierarchically divided into different social class እንግዲህ የአንሸንት ሶሳይቲዎች ኦፍ ኢንዲያን እንግዲህ ይከፋፈል ነበር በሃይራርኪ በደረጃ ህዝቦቹ ይከፋፈሉ ነበር according to their work and birth በስራቸውና በውልደታቸው ማለት ነው it goes back to 3000 years እንግዲህ ከ3000 አመት በፊት ማለት ነው Hindu religion was developed from the beliefs of the early Indo-Aryans እንግዲህ Indo-Aryans ነበሩ Indo-Aryans የራሳቸው ሆነ ሂንዱ የሚባል ሃይማኖት ፈጥሮ ነበረ Buddhism emerged from Hinduism as a reform movement ከዛም በኋላ ከሂንዱይዝም በመቀንጠል ቡዲዝም እንደ ሪፎርም በመምጣት ሪፎርም ሙቭመንት በማድረግ ቡዲዝም ከሂንዱይዝም መጥቶ ወጣ ማለት ነው እና it spread out of India to the South East Asia China and Japan ከዛ ከኢንዲያ በመውጣት ወደ ሳውዝ ወደ ደቡብ ምስራቅ ኤዥያ ከዛ ወደ ቻይና እና ወደ ጃፓን ተስፋፋ ማለት ነው ቀጣይ የምናገኘው ሲቪላይዜሽን ደግሞ የቻይና ነው ancient civilizations of Asia ላይ ቻይና እናገኛለን the civilizations of ancient China first developed in the Yellow River regions of northern China in the 3rd millennium BC እንግዲህ የመጀመሪያው የቻይና ሲቪላይዜሽን ዴቨሎፕ ያደርገው የተነሳው የየሎ ሪቨር ሪጅንን በመከተል በሰሜናዊ የቻይና ክፍል በ3ኛው ሚሊኒየም BC ነበር Chinese civilization expanded over time to the present China's central and southern part እንግዲህ የቻይና ሲቪላይዜሽን የተነሳውና የተስፋፋው አሁን ላይ የቻይና መካከለኛውና የደቡባዊ ክፍሏ ላይ ነው ancient Chinese civilization reached its heights about 3000 BC እንግዲህ ancient civilization ሀያል የነበሩበት በጣም በ3000 BC ጊዜ ነበር in the valley of Huanghe the first dynasty in China was እና በመጀመሪያው በሁዋንግሆ ቫሊ ወይም በሁዋንግሆ የሪቨር ወንዝ ሸለቆን በመከተል the first dynasty China was called the Shang dynasty የመጀመሪያው ዳይናስቲ የፈጠረ ሻንግ ዳይናስቲ ይባል ነበር its achievement includes the creation of bronze vessels war chariots and writing systems እና ምን አይነት ነገሮችን አምጥቷል ስንል የራሳቸውን በብሮንዝ የሚሰሩ ቨዝልሶች መሳሪያዎች war chariots or chariots writing system የራሳቸው አጻጻፍ ሲስተም ነበራቸው it's at about 1100 at 1122 BC the Chun dynasty overthrew the Shang dynasty and established rule over China until 256 BC እና ከዛም በኋላ ደግሞ በ1112 BC 22 BC ላይ የሻንግ ዳይናስቲ የቾንግ ዳይናስቲ ገልብጦት ወጣ ማለት ነው ከዛ ቻይናን እስከ 256 BC ድረስ ማስተዳደር ችሎ ነበር as a result በዚህም የተነሳ China's literacy ነው ለማለት የፈለጉት እዚህ ጋር literacy classics developed in the Chinese philosophy emerged በዚህ ጊዜ እንግዲህ የቻይና ጽሁፍ አደገ እና ክላሲክ ዴቨሎፕመንት እድገት አመጣ ማለት በዚህ ጊዜ የቻይና emerged Confucianism ወይም ኮንፊሽያኒዝም የሚባለው ፊሎሶፊ ኢመርጅ አደረገ ማለት ነው ኮንፊሽያኒዝም በ550 እስከ 479 BC ድረስ ነበር was the most influential and respected philosopher in the Chinese history and his teaching was Confucianism እንግዲህ ኮንፊሽያኒዝም ከድሮም የምታውቁት ታሪክ ነው ኮንፊሽያኒዝም እንግዲህ ኮንፊሽየስ የሚባለው ሰው ነው ያመጣው እና በቻይና ፊሎሶፊ ሂስትሪ ወይም በቻይና ፍልስፍና ሂስትሪ ውስጥ የሱ አስተምሮት በጣም ቦታ ነበረው እና ኮንፊሽያኒዝም teaches the importance of a well-ordered society in which parents rule their children, men lead women, and educated judges
ordinary peoples ምንድነው ኮንፊውሽያኒዝም የሚያስተምረው እንግዲህ ዌል ኦርደርድ የሆነ ሶሳይቲ በደም የሚታዘዝ ሶሳይቲ ለምሳሌ ወላጅ ልጆቻቸውን መምራት ወንዶች ሴቶችን መምራት ኤጁኬትድ የተማሩ ዳኞች ኦርዲናሪ ኖርማል ህዝቦችን መምራት ነው የሚለው The ancient Chinese constructed the Great Wall of China to keep up invaders from the Central Asia እንግዲህ ancient ቻይናዎች ምን ገንብተው ነበር ይሄ ታላቁ የቻይናን ግንብ ገንብተው ነበር ከማዕከላዊ ኤዥያ ጠላቶች ወደነሱ እንዳይገቡባቸው ለመከላከል ማለት ነው It extends about 7400 kilometers across southern China እንግዲህ 7400 ኪሎ ሜትር እንግዲህ መሃል ቻይና ላይ ነው የሚገኘው እና the Chinese developed their systems of writing called logographics እንግዲህ hieroglyphics እና logographics እንዳይመሳሰብባችሁ hieroglyphics የግብጽ ነው logographics ደግሞ የቻይኒዝ ነው እና which means the use of pictorial symbols of represent words of the Chinese language pictorial representative ነው so የዛሬው ቪዲዮአችን በዚህ እንጨርሳለን በቀጣይ ቪዲዮአችን ደግሞ ancient civilizations of Latin America ብለን በሬሚዲያል ፕሮግራም እንቀጥላለን አመሰግናለሁ